ሰላም ጋይስ እንዴት አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና ከእናንተ ጋር ይሁን። አሁን ያለሁት እዚሁ አምባሳደር የቀለበት ታወር አካባቢ ነው። የቀለበት ታወሩ ኦልሞስት እየተጠናቀቀ ነው ያለው። ውስጥ ለውስጥ ያለው ልማት የአምባሳደር የወንዝ ዳርቻ ልማትና የኮሪደር ልማቱን በፍጥነት እየተሰራ ነው ያለው። አሁን ላይ የመብራት ዝርጋታ እየሰሩ ነው ያሉት። እሱን በቀጣይ ቪዲዮ የማሳያችሁ ይሆናል። ነገር ግን በዛሬው ቅኝታችን ላሳያችሁ የፈለጉት ከዚሁ ቀለበት ታወሩ አንስቼ እስከ ጊዮን የወንዝ ዳርቻ ልማት ያለውን አካባቢ ይሆናል ማለት ነው። በነገራችን ላይ ይህ የወንዝ ዳርቻ ልማት ከእንጦጦ ተነስቶ ወደ አቃቂ የሚዘልቀው የወንዝ ዳርቻ ልማት አካል ነው። ጠቅላላ ርዝመቱም ወደ 43 ኪሎ ሜትር ይረዝማል። እኛ ግን ዛሬ የምንቃኘው እዚሁ ቀለበት ታወሩ አንስተን የጊዮንን የወንዝ ዳርቻ ልማት ይሆናል ማለት ነው። እንግዲህ የወንዝ ዳርቻ ልማቱ ላይ አዳዲስ ነገሮች እየታዩ ነው ያሉት። በዛሬው ቅኝታችን የምናይ ይሆናል ማለት ነው። ጊዮን የወንዝ ዳርቻ ልማት ላይም አዲስ ፋውንቴን እየተሰራ ነው ያለው። በጣም መጠነ ሰፊ የሆነ ፋውንቴን እየተሰራ ነው ያለው። የእሳት ፋውንቴን እንደሆነም ነግረውኛል። ፒያሳ ላይ ሌላ የእሳት ፋውንቴን ካሁን በፊት ተሰርቶ ነበረ። ይህ ሁለተኛው የእሳት ፋውንቴን እንደሚሆን ነው የነገሩኝ። አሁን ላይ የሲሊንደር ስራ እየተቀበረ ነው ያለው። እሱን እንቃኛለን። በነገራችን ላይ ይህ የወንዝ ዳርቻ ልማት ውስጥ ለውስጥ የእግረኛ መንገድና የሳይክል መንገድም እየተሰራለት ነው ያለው። ልክ አሁን የምትመለከቱት የእግረኛ መንገድ ዋና የመዝናኛ ማዕከል ሆኖ እያገለገለ ነው ያለው። በርካታ ሰዎች አሁን እንግዲህ እንቅስቃሴያቸውን ከዋናው አስፋልት ውጭ አድርገው በዚህ ጎዳና ላይ እንግዲህ ሽር እያሉ ነው ያሉት። እንደምትመለከቱት በርካታ ሰዎች አሁን የወክ ማድረጊያ ተመራጭ መንገድ እያደረጉት ነው ያሉት። ወንዞች አሁን ላይ እንግዲህ ዋና የመዝናኛ ማዕከል ሆነዋል። በፊት የነበረው አስተሳሰብና አመለካከት እየተቀየረ ነው ያለው። በፊት ወንዝ ሲባል እጅግ በጣም አስፈሪ እንደሆነ ነበረ ብዙ ሰው የሚያስበው። አሁን ግን ዋና የመዝናኛ ማዕከል እየሆነ ያሉ በጣም ደስ የሚል ነገር እያየን ያለ ነው። ቅኝታችን ይቀጥላል። ለማንኛውም ከዛ በፊት አንድ ነገር ላስታውሳችሁ። ለቻናላችን አዲስ የሆናችሁ ወይም ደግሞ እስካሁን ሰብስክራይብ ሳታደርጉ የምታዩ ካላችሁ ሰብስክራይብ እያደረጋችሁ እንድትጀምሩ እናበረታታለን። በቀጣይ ደግሞ እንድናሳያችሁ የምትፈልጉት ቦታ ካለ ኮመንት ላይ ጻፉልን። በሌላ ቪዲዮ ተመልሰን የምንገናኝ ይሆናል ማለት ነው። የት ሀገርና የት ከተማ ሆናችሁ እንደምታዩ ደግሞ ኮመንት ላይ ብትጽፉልን እጅግ በጣም ደስ ይለናል። ቅኝታችን ይቀጥላል። ቪዲዮውን ሙሉን ማየት እንዳትረሱ። እስከቻላችሁ ድረስ ተከተሉን። በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም
Tudo.